በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ መስማት የተሳናችሁ ወገኖቻችን በእያላችሁበት በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። አሜን። ይህ በምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማኅበረ ቅዱሳን ጋር በመተባበር የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። መርሃ ግብራችንን የምንጀምረው በትምህርት ይሆናል። ለሁለት ሳምንት ስንማረው የቆየነውን ክብረ ቅዱሳን ትምህርት ክፍል 3 ይዘንላችሁ ቀርበናል። እግዚአብሔር አምላካችን ለመምህራችን ተናጋሪ አንደበትን ለኛ አስተዋይ ልቦናን ያድለን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች በያላችሁበት አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ሁላችሁ እንደምን ሰነበታችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ቃለ እግዚአብሔር እንማማር ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። የእመቤታችን የቅድስት ድንግል ማርያም በረከት ረድኤት በሁላችን ላይ ይደርብ። አሜን። እንደ እግዚአብሔር ፍቃድ የምንማረው የትምህርታችን ከባለፈው ክብረ ቅዱሳን የአሁኑ የሶስተኛው ክፍል እንቀጥላለን። እግዚአብሔር አምላካችን ጥበቡና ምስር ለሁላችንም ባለንበት ቦታ ያድለን። አሜን። ክብረ ቅዱሳን የሚለው ባለፈው ቅዱሳን እነማን ናቸው የሚል ተነጋግረናል። አሁን የሚቀጥለው ደግሞ የቅዱሳን ክብር ከደላት፣ ታምራት፣ ድርሳናት የመሳል ጠቀም ክብረ ቅዱሳን ተጋድሎ ወይም ከደላት፣ ታምራት፣ ድርሳናት የሚሳብበት ምክንያት ምንድን ነው? ጥቅሙ ምንድን ነው የሚለው አብረን ቀጥለን እንማማራለን። የቅዱሳን ክብር ከደላት ወይም ታምራት ድርሳናት የሚሰፍበት ምክንያት ለምንድን ነው ከተባለ ለትምህርት ይጠቅማል። ቅዱሳን ኑሯቸው፣ ሕይወታቸው፣ ተጋድሎ ምን ይመስላል ለማወቅ ትምህርት ይጠቅማል። ይህ አንዱ ምክንያት ነው። የቅዱሳን ተጋድሎ እና ኑሮ ስርዓት የምናገኝበት ብዙ ጥበብ አለ። ከቅዱሳን የምንማረው ጥበብ ወይም ህይወት ወይም መልካም ነገሮች ትምህርት እናገኝበታል። በስጋም በነፍስም የሚጠቅመን ነገር የሚጎዳ ነገር ለመለየት የቅዱሳን ህይወት ምን አይነት እንደሆነ ትምህርት እናገኝበታለን። ለማስተያየት ይጠቅማል። ቅዱሳን በህይወታቸው ዘመን የኖሩበት ተጋድሎ ለእኛም ትምህርት ይጠቅማል። ለዚህ ነው
ገደላት ታምራት ድርሳናት የሚሳፈበት ምክንያት እ አንዱ ምክንያት ምክንያቱም መጽሐፍ ቅዱስ እንዲህ ይላል ዋናዎቹን አስቡ ዋናዎቹን አስቡ ዋናዎቹን እነማናቸው ቅዱሳን ናቸው ቅዱሳንን አስቧቸው የቅዱሳን ሕይወት የቅዱሳን ተቃሎ የቅዱሳን ታምራት አስቡ ኑሯቸው ፍሬ ተመልከታቸው እምነታቸው ምሰሏቸው ይላል ቅዱስ ጳውሎስ እንደነገረን ዕብራውያን ምዕራፍ 13 ቁጥር 7 ላይ ቅዱሳን ዋናዎቹን አስቧቸው ሕይወታቸው መልካምነት ተካሎ ጾም ጸሎት ታምራት ይህ ሁሉ በመጽሐፍ አንብበር መረዳት ያስፈልጋል። ይህ የቃዲዳናቸው የበረከት ምንጭ ነው። ቅዱሳን በረከት ለእኛ ይሰጡናል። ምክንያቱም እግዚአብሔር አምላካችን ስለፈቀደ የበረከት ምንጭ ባለቤት እግዚአብሔር እንኳ ቢሆንም ለቅዱሳን ተሰጥቶቶቶን በቅዱሳን አማካኝነት እግዚአብሔር ለእኛ ይባርክ ነው። ቤተክርስቲያን በስማቸው ተጠርተው ትማስናለች በአማላጭነት ትጠቀምበታለች። ቅዱሳን አማላጭ እንጠቀምበታለን በአማላጭነታቸው እንጠቀምበታለን በቅዱሳን ስም ምክንያቱም እግዚአብሔር አምላካችን ስለፈቀደ ነው። እና አሁን የምንቀጥለው የቅዱሳን ክብር እያንዳንዱ ስም በመጽሐፍ ቅዱስ ንስስር እናየዋለን። የመጀመሪያው ቅዱሳን ጻድቃን ተብለው ይጠራሉ። ሮሜ ምዕራፍ 3 ቁጥር 1 ላይ ጻድቃን የለም አንድ እንኳ ማለት በወቅቱ በምድር ላይ ጻድቃን የለም ማለት ነው ለመግለጽ የተፈለገው እንጂ ጻድቃን ተብሎ የሚጠራ የለም ማለት አይደለም። በተጨማሪ ቅዱስ ጳውሎስ ሲነግረን የሐዋርያ ቅዱስ ጳውሎስ ይህን አይ ቃል ሲቀልስ በቀድሞ ዘመን ማለትም በብሉይ ኪዳን ዘመን ማትረጫዎች የሚገልጹ ነገሮች አሉ። መዝሙረ ዳዊት ምዕራፍ 4 14 ቁጥር 1 እስከ 3 ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 7 የሚነገረን ነገር በነቢያት አድሮ እግዚአብሔር እሱ ይገስ እና እንሳ እንመለሱ ገልሶ አስከልስቦ ነበረ። እነሱም በዛ ዘመን የቀደሙት አይሁዳውያን ወይም የሚያመልኩት ትምህርታቸውን ከቱ አይተውት ነበር አልተቀበሉትም። ለማስረዳት ይጠቀም መሆኑ ንባቡ መገልጠብ ይቻላል ማንበብ ይቻላል። እንደ ነቢያት ሁሉ ሐዋርያት በየጊዜው በነበሩት ሰዎች በማዕከል እምነት እግዚአብሔር የሚፈልግ በመጥባቱ ምክንያት ይገልጻል። ሁሉም እስ የተወሰነ ሻሽፉ ነበር ማምለክ አይፈልጉ በዛክተም ታሪክ የለም አልነበረም በምድርም የለም ብሎ ለመክለስ ነው የተፈለቀው። በተጨማሪ ሳድቅ የለም አንኳ ብሎ ነበር ቅዱስ ጳውሎስ ያለ ማስረዳት በግድ ይደረግ የነበረው ለማስረዳት ነው።
በተጨማሪ ስለ ቅዱሳን ግን እሱ ሳድቅ እንደሆነ ታድጋን የሚያድርግ ታድቅ ተብለው ተስፈዋል። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ቅድም ይነግር የተፈለገው መጽሐፍ ቅዱስ በወቅቱ ሳድቅ በምድር ላይ የለም ተብሎ ነበር። ለምን የለም? ሁሉም ወደ እግዚአብሔር አይመለስም፣ ማምለክ ፍላጎቱም የለውም፣ እግዚአብሔርም አይፈልጉም። በዚህ ምክንያት ሳድቅ የለም ተብሎ ተጠራ በምድር ላይ እንጂ ሳድቅ የሚባል ወደፊትም በፊትም የለም ማለት አይደለም። ይሄን እንታወቅ ያስፈልጋል። ቀጥሎ ያለው ቅዱሳን የሰጋ አምላክ ተብሎ ይጠራሉ፣ ወይም የቅዱሳን የሰጋ አማልክት ተብሎ ይጠራሉ። እግዚአብሔር በባህሪው ቅዱስም ነው፣ አምላክ ነው። ከማንም አልተቀበልም፣ ማንም አይወስድበትም። የዓለም ጌታ እግዚአብሔር በባህሪው አምላክ ነው። የሁላችን አንድ አባት ያለ አይደለም? የሁላችን የዓለም የሁላችን አንድ አባት እግዚአብሔር ነው። አንድ አምላክ የፈጠረን አይደለንም? እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ። ከኔ ሌላ አምላክ የለም። ሚልኪያስ ምዕራፍ 2 ቁጥር 10 የዓለም ፈጣሪ አምላክ ጌታ እግዚአብሔር ብቻ ነው። በፊትም ወደፊትም ዓለም ፍጻሜ ድረስም ምንጊዜም ፈጣሪ አምላክ እግዚአብሔር ብቻ ነው፣ ሌላ የለም። በተጨማሪ ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ላይ ማንበብ ይቻላል። እግዚአብሔር አምላክ በቸርነቱ ብዛት የቅዱሳን ተጋድሎ የተነሳ ለወዳጆቹ ያማለክ ሰ በሰጋ ተብለው ይጠራሉ። እግዚአብሔር በባህሪው አምላክ ነው። ማንም አልተቀበልም፣ ማንም አይወስድም፣ መውሰድም አይቻልም። ስለዚህ የሰጋ አምላክ ቅዱሳን በመልካምነታቸው በተካሎ አማካኝነት ለቅዱሳን የሰጋ አምላክ ስጦታ ይሰጣቸው። ማን የፈቀደው? እግዚአብሔር። መጽሐፍ ቅዱስ እንዲህ ይላል፣ ሙሴ በፈርዖን ላይ አምላክ አድርጎ እንደ ሾመ ይገልጻል። እግዚአብሔር ሙሴ ናረ እኔ ለፈርዖንን አምላክ አድርጌያለሁ። አምላክ አድርጌያለሁ ማለቱ ፍጥሩ ሊሰራ የማይችለው ስድቅ ስራ በፈርዖን ፊት እንዲሰራ ስልጣን መመሰጠቱ ያመለክታል። ዘጸአት ምዕራፍ 7 ቁጥር 1 ሙሴን ከእግዚአብሔር ጋር ሲነጋገሩ እግዚአብሔር ለሙሴ የነገረው ነገር አለ። የአምላክ ሰካ ሰጥቶታል። እግዚአብሔር የሚሰራ ሙሴ እንዲሰራ ስልጣን ሰጠው። ታምራት ማድረግ፣ ማጥፋት፣ ውሃ ማዘዝ፣ ማን መፈወስ፣ ይሄ ሁሉ ባለቤት እግዚአብሔር ለሙሴ ሰጠው፣ ስልጣን ሰጠው እንዲያደርግ። ይሄ የሰጋ አምላክ ተብሎ ይጠራል። የሰጋ አምላክ ምርጩ ባለቤቱ
ማን ነው? እግዚአብሔር ነው። ከእግዚአብሔር የተቀበለ ነው። መልካም ያማልክት አምላክ እግዚአብሔር ተናገረ። ይህን ማለት ቅዱሳን አምላክ እግዚአብሔር ተናገረ ማለት ነው። የቅዱሳን አምላክ እግዚአብሔር ተናገረ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳን አምላክ ሆይ ስማን ብላ ጸሎት ልመና ታደርጋለች። የይስሐቅ አምላክ፣ የያዕቆብ አምላክ፣ የአብርሃም አምላክ ብለን እንጠራለን። የተክለ ሃይማኖት አምላክ እንላለን። የተክለ ሃይማኖት አምላክ ማን ነው? እግዚአብሔር ነው። ቅዱሳን ለእግዚአብሔር እቅርብ ናቸው። ኢትዮጵያ አገራችን ለዓለም ጸሎት ልመና ያሰበኩ ቅዱሳን ናቸው። እንተማመንባቸዋለን። ቅዱሳን የአምላክ የሰካ አምላክ ተብለው ይጠራሉ። እግዚአብሔር እንዲህ ይላል፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለም? መጽሐፉ ሊሽር አይቻልምና በማለት ጌታችን ኢየሱስ ክርስቶስ ላይ ተናግሯል። እግዚአብሔር ራሱ በብሉይ ኪዳን ዘመን ለነቢያት ለቅዱሳን ተናግሯል። በአዲስ ኪዳንም በተመሳሳይ ጌታችን መድኃኒታችን ኢየሱስ ክርስቶስን ተናግሯል። በመጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 81 ከቁጥር 6 ላይ ማግኘት ይቻላል። በተጨማሪ ወንጌላዊ ዮሐንስ ምዕራፍ 10 ቁጥር 34 ላይ እናንተ አማልክት ናችሁ ያለው እግዚአብሔር ፈቅዷል፣ ተስፏል፣ ጥቅም ፈቅዷል። በተጨማሪ እግዚአብሔር ቃል የመጣላችሁ ከአማልክት ላላችሁ ካላቸው የእግዚአብሔር ልጅ ነኝ ስላሉ እናንተ የሀበ የቀደሰው ወደ ዓለም የላከው ተሰደብክ ትሉታላችሁ። ወንጌላዊ ዮሐንስ ምዕራፍ 10 ቁጥር 35 እስከ 36 ላይ ይገልጻል። ቅዱሳን የሰካ አምላክ ተብሎ ሲጠሩ ሌሎቹ ሰዎች አይቀበሉም። አለማወቃቸው ምክንያት እግዚአብሔር አምላካችን ለቅዱሳን የሰካ አምላክ እንዲሆኑ መርጧል፣ ፈቅዷል። ስም ብሎ ለሁሉም የቅዱሳን በስተቀር ለሌሎቹ ስም ብሎ የሰካ አምላክ ተብሎ አይጠራም። ስርዓትም አለ። መልካም ቀጥሎ ያለው ደግሞ የቅዱሳን የዓለም ብርሃን ናቸው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን ነው። የዓለም ብርሃን በባህሪው ነው ጌታችን መድኃኒታችን ኢየሱስ። ቅዱሳን ደግሞ የዓለም ብርሃን የሰካ መሆኑ ይገልጽናል። እኔ የዓለም ብርሃን ነኝ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር፣ ዓለምም ነበረ። እውነተኛ የዓለም ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌላዊ ዮሐንስ ምዕራፍ 8 ከቁጥር 12 በተጨማሪ ወንጌላዊ ዮሐንስ ምዕራፍ 1 ከቁጥር 9 ላይ ማንበብ ማወቅ ይቻላል። እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን መሆኑን ካወቅ ደግሞ እናንተ የዓለም ብርሃን ናችሁ አለ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 እስከ 16 እኔ የዓለም ብርሃን ነኝ፣ እናንተም የዓለም ብርሃን ናችሁ ብሎ ጋበሰ። ስለዚህ ቅዱሳን የዓለም ብርሃን ናቸው።
መጥመቀ ዮሐንስ ንስሐ ግቡ ብሎ ሲሰበክ ሲያስተምር በመጽሐፍ ቅዱስ ሲገለጽ ስለ ብርሃን ሊመሰከር መጣ እንጂ እሱ ብርሃን አልነበረም። ወንጌላዊ ዮሐንስ ምዕራፍ 1 ቁጥር 8 መጥመቀ ዮሐንስ ብርሃን አልነበረም። እሱ ብርሃን የሆነው የዓለም ጌታ መድኃኒታችን ኢየሱስ ነው ብሎ ሲመስክር ይመሰክራል። ይህ ማለት የባህሪ ብርሃን የሆነው ጌታችን መድኃኒታችን ኢየሱስ ብቻ። ስለዚህ ቅዱሳን የሰጣ ብርሃን እግዚአብሔር አምላካችን ተሰጥቶቶቶል። ቅዱሳን የዓለም ብርሃን ናቸው። የሰጋ የባህሪ ክን እግዚአብሔር ነው። ቀላል በምሳሌ ማወቅ ይቻላል። ፀሐይ ብርሃኗ ከየት ነው የሚመጣው? ከተፈጥሮ አይደለም? ከተፈጥሮ ፀሐይ ብርሃን ምንጩ ከተፈጥሮ ነው። ጨረቃ ከማን ምንጩ? ከፀሐይ። ጨረቃ በፀሐይ አማካኝነት ጨረቃ ብርሃን ትንሽ ቡቅ ቡቅ ይላል። በተመሳሳይ ቅዱሳን ብርሃን የሚወዱት ከእግዚአብሔር ነው። ባለቤቱ የዓለም ብርሃን የሆነው እግዚአብሔር ቅዱሳን ይወዳል ሲፈቅድ ብቻ። ስለዚህ ቅዱሳን የዓለም ብርሃን ናቸው። ለምን? ከጨለማ ወደ ብርሃን ያሻግሩናል። ከመከራ ወደ ጽድቅ ጽድቅን ያሻግሩናል። ከባርነት ወደ ነፃነት ያሻግሩናል። ከኃጢአት እስረት ወደ ጽድቅ ያሻግሩናል። ቅዱሳን ማን የፈቀደው? እግዚአብሔር። ስለዚህ ቅዱሳን የዓለም ብርሃን ናቸው። እኛ ክርስቲያኖች በብርሃን ነው የምንመላለሰው። ጨለማና ብርሃን ህብረት የላቸው። ጨለማ የዓለም ገዢ ሰይጣን ነው። ስለዚህ እኛ እውነተኛ ብርሃን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ እናመልካለን። ምክንያቱም የእኛ ህይወት ብርሃን ነው፣ ጨለማ አይደለም። በጨለማ የሚመላለስ ከአዲያት ባርነት የኖረ ሰው ነው። ስለዚህ ከዚህ መውጣት ያስፈልጋል። በክርስቶስ ክርስቲያን ማመን ያስፈልጋል። ቅዱሳን የዓለም ብርሃን ናቸው። ቅዱሳን የዓለም ብርሃን መሆን ብቻ ሳይሆን በአማላጅነት እንተማመናቸው። ክርስቲያን ወይም ኦርቶዶክስ ተዋህዶ አማኝ በቅዱሳን የማያምን እሱ በዓለም ውስጥ በጨለማ ይኖራል። ከዚህ ውስጥ መውጣት አለበት። ስለ ቅዱሳን መማር ማመን መቀበል ያስፈልጋል። እግዚአብሔር አምላካችን ስናምን ደግሞ የቅዱሳን በረከት አማላችነት ካመን ደግሞ እግዚአብሔር አመንን ማለት ነው። ተመሳሳይ ነው። የሚለየው የባህሪ አምላክ እግዚአብሔር እናምናለን። ቅዱሳን የሰጋ አምላክ ብለን እናምናለን። አሁን እንነጋገር የተፈለገው ቅዱሳን የዓለም ብርሃን ናቸው። እኛም ክርስቲያኖች ብርሃን ሆነን መጓዝ ያስፈልጋል። መልካም መንገዶች መጓዝ ያስፈልጋል። ይህ ለማድረግ እግዚአብሔር አምላካችን ለሁላችን ይርዳል። መልካም ቀጥሎ ያለው ደግሞ የቅዱሳን
ጌቶች ወይም ጌታ ተብለው ይጠራሉ። ጌታ የባህሪ ጌታ እግዚአብሔር በመጽሐፍ ቅዱስ እንደዚህ ይላል፣ ጌታ ምልክት ይሰጣቸዋል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ጌታ ምልክት ይሰጣቸዋል። ጌታ ጌታችን መድኃኒታችን ኢየሱስ ይህ የባህሪው ጌታ ኢየሱስ ክርስቶስ እግዚአብሔር ብቻ። አሁን ደግሞ አምላካችን በባህሪው ጌታ ተብሎ እንደተጠራ ቅዱሳን ከሱ ባገኙት ስልጣን ጌታ ወይም ጌቶች ተብሎ ተጠርተዋል። ከማን ያገኘው ስልጣን? ከእግዚአብሔር ከቅዱሳን ቅዱሳን ከእግዚአብሔር ስልጣን ስላገኙ ጌታ ጌቶች ተብለው ተጠርተዋል። ባጭሩ እናየው። ሳራ አብርሃም ጌታዬ ብላ ጠርታለች ጠርታለች። ሳራ አብርሃም ጌታ ብላ የጠራችው ታስተትለች። አንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ሳራና አብርሃም ባልና ሚስቶች በእግዚአብሔር ፊት ሳልክ የነበሩ። ሳራ ጌታዬ ብላ አብርሃም ጠራችው። ሁለተኛው የእስር ቤት ጠባቂ ጳውሎስና ሲላ ታስረው ነበሩ። የእስር ቤት ጠባቂ ጳውሎስና ሲላ እስር መፈታታቸው ምክንያት ገረሙ። ጠባቂው ጌቶች ሆይ ጌቶች ሆይ ልድዘን ምን ላድርግ ይገባኛል አላቻቻቸው። ሐዋርያት ምዕራፍ 16 ቁጥር 30 ጳውሎስ ሲላ ቅዱሳን ናቸው ጌቶች ተብለው ተጠርቶ ማን ይፈቅድ? እግዚአብሔር ፈቅዶ አልተከለከለም። ነገር ግን እግዚአብሔር ስለፈቀደ ቅዱሳንን ጌቶች ጌታ ብለው ተጠርተዋል። መላእክትም ጌቶች ተብለው ተጠርተዋል። ቅዱሳን መላእክት የሰካ ጌቶች ጌታ ተብለው ተጠርተዋል። ማን የፈቀደው? እግዚአብሔር። ቅድስናቸው ተካህዶ፣ ጾም፣ ጸሎት፣ ሃይማኖታቸው፣ ትንካሬ፣ ሞገሳቸው በአማላጅነት ከፍተኛ ቦታ ላሉ ሰዎች ለቅዱሳን ሰዎች ጌቶች ጌታ ተብለው ይጠራሉ። ኦርቶዶክስ ተዋህዶ ቤተክርስቲያን ትጠቀምበታለች፣ ታስከትላለች፣ ትውፊትም ታስተላልፋለች፣ ታስተምራለች። ብቸኛ መልካም ቀጥሎ ያለው ደግሞ የቅዱሳን ሚስታናቸው ነገር የለም። ሁሉም ነገር ማድረግ ይችላል። ማን ነው ስልጣን የሰጣቸው? እግዚአብሔር። ሁሉም ነገር ማድረግ ይችላል። ምክንያቱም እግዚአብሔር የሚሳነው ነገር ከሌለ ለቅዱሳን የሚሳነው ነገር የለም። ችሎታ፣ ብቃት፣ ይህ ሁሉ እግዚአብሔር ለቅዱሳን ተሰጥቷቸዋል። መጽሐፍ ቅዱስ እንዲህ ይላል፣ እምነት ቢኖራችሁ ይህን ተራራ ከዚህ ወደ ሌላ ቦታ ሂድ ቢያት ያልፋል። የማቴዎስ ወንጌል ምዕራፍ 7 17 ቁጥር 20 እምነት ቢኖራችሁ ከአንድ ቦታ ሌላ ቦታ ማዘዝ ያልፍላችኋል።
ይቻላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ይገልጻል። እምነት እምነት እላችኋለሁ፣ በእኔ የሚያምን እኔ የማደርገው ሥራ እሱ ደግሞ ያደርጋል፣ ለዚህ የሚበልጥ ያደርጋል። ወንጌለ ዮሐንስ ምዕራፍ 14 ቁጥር 12 ጌታችን መድኃኒታችን ኢየሱስ ክርስቶስ በወቅቱ ለሐዋርያትም ለሕዝቡ ሲያስተምር እምነት እምነት እላችኋለሁ በእኔ የሚያምን እኔ የማደርገው ሥራ ደግሞ ያደርጋል፣ ከዚህ የሚበልጥም ያደርጋል። ጌታችን መድኃኒታችን ኢየሱስ ሙታን ሲያስነሳ፣ አሳና እንጀራ ሲያስፈርግ፣ የታመሙ ሲፈውስ፣ ባህር ሲያስቆም፣ ሕሙማን ሲፈውስ፣ ዕውር ያበራ፣ ይህ ሁሉ ሲያደርግ ሌሎቹ ያደንቁ ነበር። እናንተም እኔን ብታምኑ እኔን የምሰራው ሁሉ እናንተም ታደርጋላችሁ። ለሐዋርያትም ለሌሎቹም ሕዝብ ይነግራቸው ነበር። ስለዚህ ቅዱሳን የሚሳናቸው ነገር የለም፣ ሁሉ ነገር ማድረግ ይችላል። ማነው የፈቀደው? እግዚአብሔር። እግዚአብሔር ስለፈቀደ ሁሉ ነገር ማድረግ ይችላል። ወገኖቼ እስካሁን ድረስ ካየነው ክብረ ቅዱሳን እግዚአብሔር ስጦታ የሚሰጠው ሁሉ የሰጋ ስጦታ ነው። ክብረ ቅዱሳን በአጠቃላይ ቅዱሳን ራሳቸው ያመጡት ነገር አይደለም። እግዚአብሔር በሰጋ ስጦታ የሰጠበት ነው። እስካሁን የተማረው ይህ ነው። በአጠቃላይ ቅዱሳን ጻድቃን ተብለው ይጠራሉ። ቅዱሳን ሰካ አምላክ ወይም አማልክት ተብለው ይጠራሉ። ቅዱሳን የዓለም ብርሃን ተብለው ይጠራሉ። ቅዱሳን ጌቶች ወይም ጌታ ተብለው ይጠራሉ። ቅዱሳን የሚሳናቸው ነገር የለም። እነዚህ ሁሉ እግዚአብሔር ፈቅዶላቸዋል። መጽሐፍ ቅዱሳዊ ነው። ይህ ማወቅ ያስፈልጋል። ስለዚህ እኛም የቅዱሳን ክብር አውቀን ቅዱሳን እንተማመናቸው፣ ጸሎት ልመና እንጠይቃቸው፣ ሁሉ ነገር እግዚአብሔር እንደፈቀደ መሆኑ ማወቅ ያስፈልጋል። ስለዛሬ ክብረ ቅዱሳን ተማመረናል ማለት ነው። እግዚአብሔር አምላካችን የተማረው ትምህርት በሙሉ በልባችን ያሳድረን። ቅዱሳን አማላጅነት ከሁላች ጋር አይለ ያሰማር የመከረን የአባቶቻችን አምላክ እግዚአብሔር ስሙ ዛሬ ለዘላለም የተመሰገነ ይሁን። አሜን። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ይህ የሰኔ ወር በውስጡ 3 ሳምንታት የያዘ ነው። የመጀመሪያው ዘአስተምሮ፣ ሁለተኛው ዘበዓተ ክረምት፣ ሶስተኛው ዘክረምት ይባላል። ዘአስተምሮ የምንለው የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 የምናገኘው ቃል መነሻ በማድረግ ነው። ይህም ጌታ ኢየሱስ ዳግመኛ መልሶ በምሳሌ ተናገረ። እንዲህም ብሎ መንግስተ ሰማያት ለልጁ ሰርግን ያደረገ ንጉስን ሰውን ትመስላለች። ለሰርጉ የታደሙትን ይጠሯቸው ዘንድ ብላቴናዎቹን ላከ። እነርሱ ግን አንመጣም አሉ። ዳግመኛም ሌሎቹን ባሮቹን ላከ። እንዲህም ብሎ ጠርናቸውን በሏቸው፣ ወደ ሰርጌ ኑ። እነሱ ግን ቸል ብለው ሄዱ።
ወደ ተግባሩ የሄደም አለ። የቀሩትም አሽከሮቹን ይዘው ገደሏቸው። እሱንም ሰደቡት። ንጉስም በሰማ ጊዜ ተቆጣና እነዚያን ገዳዮቹን ይገድሏቸው ዘንድ ጭፍሮቹን ላከ። ገደሏቸው፣ አገራቸውንም አቃጠሉ። ከዚህ በኋላ አሽከሮቹን እንዲህ አላቸው፣ ሰርጌ ተዘጋጅቷል፣ ነገር ግን ለቀጠርናቸው አልተጋባቸውም። ወደ ሜዳዎችና ወደ በሮች ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ። እነዚያ አሽከሮችም ወደ መንገዶች ወጥተው ክፎችንም በጎችንም ያገኙትን ሁሉ ሰበሰቡ። ከተጋባዦቹም የተነሳ የሰርጉ ቤት መላ። ንጉሱም ተጋባዦቹን ሊያይ በገባ ጊዜ የሰርግ ልብስ ያለበሰ ሰው አገኘ። ወዳጄ የሰርግ ልብስ ሳትለብስ ለምን ከዚህ ገባህ? አለው። ያም ሰው ምላሽ አጣ። ከዚህ በኋላ ንጉሱ አሽከሮቹን እጁን እግሩን አስረው አውጥተው ለቅሶ ወዳለበት ወደ ጨለማ ቦታ ይጥሉት ዘንድ አዘዛቸው። የተጠሩ ብዙዎች፣ የተመረጡ ጥቂቶች ናቸውና። ይህ ታሪክ ዋና መልእክቱ እግዚአብሔር የምሕረት ጌታ ነው። ምሕረቱም ከቁጣው ጋር አይመጣጠንም። ሕገ ኦሪትና ሕገ ወንጌልን አለመቀበል ንስሐ አለመግባት ያስቀጽፋል። በተግባረ ሥጋ ሰበብ ከጽድቅ መራቅ መንግሥተ እግዚአብሔርን ያሳጣል። በተጨማሪም ከአጋንንት ልዩ ልዩ ደዌ የሚፈውስ ጌታችን መሆኑን አምኖና ውለታውን ሳይረሱ በተስፋ መኖር የክርስቲያን ግዴታው ነው። ስለ እግዚአብሔር ብሎ ሕማሙን በሚያስፈልጋቸው በገንዘብ መርዳት፣ እርሱን ማገልገል መሆኑን አውቆ ለዚህ መትጋት ቅዱስ ወንጌል ያዘዘው በጎ አድራጎት ይሆናል። አንተስ ምጽዋትን በምታደርግበት ጊዜ ቀኝህ የምትሰራውን ግራህ አትወቅ። የማቴዎስ ወንጌል ምዕራፍ 6 ቁጥር 3። ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርብልናል። አብረን እንዘምር። ስብሐት ለአብ ለአዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ዓለም ስብሐት ለአብ ለአዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ
መዝሙሩን ላቀረቡልን ለህትና ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ሁለተኛው ደግሞ ዘባአተ ክረምት ይባላል። ይህም መነሻ ያደረገው የማቴዎስ ወንጌል ምዕራፍ 16 ከቁጥር 1 እስከ 12 ፈሪሳውያንና ሰዶቃውያንም ከሰማይ ምልክት ያሳያቸው ዘንድ ይጠይቁትና ሊፈትኑት መጡ። ጌታም ኢየሱስም ከመሸ ጊዜ ብርሃን ነው ትበላላችሁ፣ ሰማይስ አቅላልቷልና የነጋ እንዳልሆነም ዛሬስ ይዘንባል ትላላችሁ፣ ሰማይ ደምኖ አቅላልቷልና ትናንት ግብዞች ለሰማይም መልክማ ትርጓሜ ታውቃላችሁ፣ የዘመኑን ምልክትሳ እንዴት አታውቁም? ከዳተኛ አመንዝራ ትውልድ ምልክትን ትሻለች። ደቀ መዛሙርቱም ወደ ወደቡ በደረሱ ጊዜ እንጀራ መያዝን ረስተው ነበር። ጌታ ኢየሱስም አውቆ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እንጀራ አልያዝንምና እንዲህ ይለናል ብለው በየራሳቸው አሰቡ። ጌታ ኢየሱስም አውቆባቸው እንዲህ አላቸው፣ እናንት ሃይማኖት የጎደላችሁ በየራሳችሁ ምን ታስባላችሁ? እንጀራ ስለሌላችሁ ነውን? ገና አታስተውሉም። በአምስቱ እንጀራ ጊዜስ ለ5000 ሰው ያደረኩትን አታስቡም? ስንት ቅርጫት አነሳችሁ? 12 አሉት። ለ4000 ሰው በቆረስኩት በ7 እንጀራስ ጊዜ ያነሳችሁት ስንት ቅርጫት ነው? 7 አሉት። ከፈሪሳውያንና ከሰዶቃውያን እርሾ ተጠበቁ ያልኋችሁ ስለ እንጀራ እንዳይደለ እንዴት አታስተውሉም? ከዚህ በኋላ ደቀ መዛሙርቱ ከእንጀራ እርሾ ይጠበቁ ዘንድ እንዳላዘዛቸው አስተዋሉ፣ ከፈሪሳውያንና ከሰዶቃውያን ትምህርት እንጂ። የዚህ መልእክት ስነ ፍጥረትን ፈጥሮ የሚገዛ ወራትንና ዓመታትንም ለጥቅም ያከናወነ እግዚአብሔር ነው። ስለዚህ ዘመን በወለደው አሰቃቂ ደዌ የተያዙ ወገኖችም የሰው እጅ ሳያዩ በአቅማቸውና በችሎታቸው እየሰሩ ይተዳደሩ ዘንድ ተባብሮ ሥራ ማስያዝን ወደር የሌላቸው ቸርነት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 11 ላይ ቅኖችም ትሆኑ ዘንድ ሥራችሁም ታከናውኑ ዘንድ እንዳዘዝናችሁ በእጃችሁ ትሰሩ ዘንድ። ከዚህ በመቀጠል ግጥም ይቀርብልናል። ግጥሙን ተከታትለን እንመለስ። ምድረ ቀራንዮ ምድረ ቀራንዮ ምድረ ጎልጎታ የዓለም መድኃኒት ተሰቀለ ጌታ የማይሞተው አምላክ የሰላም ባለቤት እንደ ሐላፊ ሰው እንደ ተራ ፍጥረት ቁጣን ተቀበለ ቀረበ በሰው ፊት የሰላም ባለቤት የአማልክት ጌታ እንደ ወንጀለኛ በጥፊ ተመታ አወየ ሰው ነገር ሐሳቡ ጠማማ ቸሩ ፈጣሪውን ሊሸጠው ተስማማ ስግብግብ ነጋዴ ግፍን የማይረሳ መድኃኔ ዓለምን ሸጠው በሰላሳ ይሁዳ የሚሉት ተንኮለኛ ሰው ሊሸጠው ሲፈልግ በግፍ ሊያስረው በተንኮል ተሞልቶ ሮጦ ሳመው የሳምኩት እርሱ ነው ያዙት አላቸው ወዮ ፈጣሪያችን የምሕረት ባለቤት ይዘው ያዳፉ ሁሉም ዘበቱበት ይዘው ያዳፉ ከመሬት ጎተቱት ሰማይና ምድርን በቃሉ የያዘ ወይ ፈጣሪያችን በጠላት ተያዘ ምን አይነት እጅ ነው ምንስ አንደበት መቆጣት የሚችል ወይስ መማታት አወይ ርህራሄ አቤት ትዕግስት መበታተን ሲችል በቃሉ ማጥፋት በሌሎች እጅ ተገርፎ ተሰቅሎ መሞት በጣሙን እጹብ ነው ድንቅ ነው በእውነት የሃያላን አምላክ የነገስታት ንጉስ በጥፊ ተመታ ኢየሱስ ክርስቶስ ጲላጦስ ገረፈው ደግሞም ጎተተው አዘውታልና ግረፈው ብለው አይሁድ ተሰብስበው አበዙ ጩኸት ስቀለው ስቀለው እያሉ ሁሉም በአንድነት ያሰቃዩት ጀመር ፈጣሪያችንን የፊጥኝ አስረው ሽንፊቱን ማን መታህ ተናገር ተንብይ እያሉ እየተሳሳቁ ዘበቱበት ሁሉ ከብርሃናት ይልቅ የሚያበራው ፊቱ አይተውት ያልቆሙ ሊቃነ መላእክቱ ምራቅም ተፉበት የአይሁድ ካህናት
ወዮ ፈጣሪያችን አምላከ ምህረት ላገዛዙ ወሰን ለዘላሙ ልክ እንከን የለለው ማህሪ አምላከ ባደባባይ ዋለ ደፍቶ ያክልል ሾከ ለኛ ስትል ግፍን ስቃይን ተቀበልክ አይሁድ ዘበቱብህ ከልብስ አራቆቱ ጥመኞች ሁሉ የሚያረካው ጌታ ተጠማው ለማለት ደከመላ እንዳፍታ ሃያሉ ፈጣሪ አካላዊ ቃል ወዮ ተሰቀለ በሸሽቶች መሃል ለኡለ ባህሪ አምላክ ተሰቅሎ ብታይ ፊቷንም ሸፈነች ትንሿ ፀሐይ ደግሞም ተሸሸጉ ከመሬት በታች ከዋክብተ ሰማይ የፀሐይ ልጆች ክርስቶስ ብቻ ነው ህይወቱን የሰጠ ሰውን በመውደድ ፍቅሩን የገለጠ አንቺ ቀራንዮ ምንኛ ታደልሽ የፈጣሪ ደሙ የፈሰሰብሽ የእስራኤል አምላክ የሰላሙ ጌታ እኛኑን ለማዳን ሲወርቅ ሲንገላታ ከቶ ምን ይሆን የሰዎች ሁለታ ግጥሙን ላቀረበልን ወንድማችን እግዚአብሔር አምላክ ቃለ ህይወትን ያሰማልን ቃለ ህይወትን ያሰማልን ቃለ ህይወትን ያሰማልን የመጨረሻው ደግሞ ዘክረምት ይባላል ይህም የክረምት ወር መነሻ ያደረገው የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 16 ምሳሌ በማድረግ ነው። ከዚህ በኋላ በማግስቱ ጌታ ኢየሱስ በየሃገሩ በየመንደሩ ተመላለሰ የእግዚአብሔርን መንግስትም ሰበከላቸው አስተማራቸው 12 ደቀ መዛሙርቱም ከእሱ ጋር ነበሩ ከክፎች አጋንንትና ከልዩ ልዩ ደዌያቸው ያዳናቸው ሴቶችም አብረውት ነበሩ። ህዝብ ሁሉ ከያገሩ ወደ እርሱ የመጡትም ሲያዳምጡት እንዲህ ያለ ምሳሌ ነገራቸው። ገበሬ ዘሩን ሊዘራ ወጣ። ሲዘራም በመንገዱ የወደቀ ዘር አለ። ሰዎችም መጥተው ረገጡት። የሰማይ ወፎችም በሉት። ከጭንጫ ላይ የወደቀ ዘርም አለ። በቅሎም ወዲያው ደረቀ። ስር አልነበረውምና። በእሾ መካከል የወደቀ ዘርም አለ። በበቀለ ጊዜም እሾ አጣበቀው። በመልካም ምድር ላይ የወደቀ ዘርም አለ። በቀለ 100 እጥፍም አፈራ። ይህንንም ብሎ ጆሮ ያለው መስማትን ይስማ አላቸው። ደቀ መዛሙርትም ይህች ምሳሌ ምንድናት ብለው ጠየቁት። እርሱም እንዲህ አላቸው። የእግዚአብሔርን መንግስት ምስጢር ልታውቁ ለእናንተ ተሰጥቷችኋል። ለእነዚህ ግን በምሳሌ ነው። አይተው እንዳያዩ፣ ሰምተውም እንዳይሰሙ፣ እንዳያስተውሉም። ምሳሌዋም ዘር የእግዚአብሔር ቃል ነው። በመንገድ የተመሰለውም ቃልን የሚሰሙ አምነውም እንዳይድኑ ሰይጣን መጥቶ ቃልን ከልባቸው የሚወስድባቸው ናቸው። በጭንጫም የተመሰሉት ሰምተው ነገሩን በደስታ የሚቀበሉ ናቸው። ግን ለጊዜው ያምናሉ እንጂ መሰረት የላቸውም። ፈተና ባገኛቸው ጊዜ ፈጥነው ይወድቃሉ፣ ይክዳሉ። በእሾህም መካከል በወደቀው ዘር የተመሰሉ እነዚህ ናቸው። ቃልን የሚሰሙ፣ ለሀብት ማሰብ፣ ለኑሮ የሚያደሉ፣ የምቾት መጣፈጥ፣ መደሰት የሚያስጨንቃቸውና በመልካም ምድር የተመሰሉ እነዚህ ናቸው። ቃልን በብርቱ በንጹህ ልብ የሚሰሙ የሚጠብቁትም ጨክነው መከራውን ታግሰው ያፈራሉ። ዋነኛው መልእክቱም ስጋዊ ደማዊ ለሆነ ፍጥረት ሁሉ ሲሳይ ይሆን ዘንድ መሰረታዊ ፍጥረትን እንዳስፈላጊነቱ ያስገኘ የሚያመላልሰውም እግዚአብሔር ነው። ክርስቲያን ፍሬ ሃይማኖት የሚያፈራው ቃል እግዚአብሔር ሰምቶ የፈጸመ የበረታና የዓለምን ፈተና ታግሶ ድል የመታ እንደሆነ ብቻ ነው። ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አማናዊት እናትነት ማርያም ለቅዱስ ዮሐንስ ተሰጠሽ ለዓለም ድነት የምታሰጥ የዘላለም ሕይወት የእኛ
ተስፋችን ኪዳነ ምሕረት ድነት የምታሰጥ የዘላለም ሕይወት የእኛ ተስፋችን ኪዳነ ምሕረት መዝሙሩን ላቀረቡልን ለእህትና ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የዛሬው መርሃ ግብራችን ይህን ይመስል ነበር። ነገ ከምናከብረው ከመድኃኔዓለም የክብረ በዓል ረድኤት በረከት ያሳትፈን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።